سلام يكانا زينا كمشانو يلتوان نوانا زينوش باش غقر فتت تكبرا يأرق هيداتو لما كانوان عديس كومشن اندي قواقوام عليام باها غراو يمككر كومشن عما كانينت اندي كانوان مكراه ساب قربة ياسامين يتوبياون تورنت لما قواجات زندرو با بريتوريا تكم تهاسوس تتفرمو يسلام سمنت تتاياقينت لما اسفن ونت لما وطات لما هابر سباوي ارق انديهم يتاقوجوشن مفتي يا ماغنيت مفت لما رقاقت منغس بيهراوي يش غقر فتت بوليسي تاقواراوي اندام مادر مدنگاقو يتاوسار زاري بيهراوي يش غقر فتت የፖሊስ አቅጣጫ አማራጮች ላይ ከሲቪል ማህበረሰብ ድርጅቶች እንዲሁም ከመገናኛ ብዙሃንና የዲሞክራሲ ተቋማት ተወካዮች ጋር በኢንተር ሌክዠሪ ሆቴል ውይይት ተደርጓል። በውይይቱ ላይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰን ጨምሮ ሌሎች የሥራ ኃላፊዎች ተገኝተዋል። የሽግግር ፍትህ ዝግጅት የባለሙያዎች ቡድን አባል የሆኑት ምስጋናው ሙሉጌታ የርቅ ሂደት ለማከናወን ሁለት አማራጮች መቅረባቸውን ተናግረዋል። የመጀመሪያው አማራጭ ይህንን ተግባር ነጻና ገለልተኛ ሆኖ በሚ ቋቋም የኡነትና የእርቅ ኮሚሽን እንዲከናወን ማድረግ እንደሆነ አስረድተዋል። ተቋሙ በሚኖረው ነጻነትና ገለልተኝነት እንዲሁም በሂደቱ ማህበረሰቡን የሚያሳትፍ በመሆኑ ቅብሉነቱ ከፍ የሚል ቢሆንም በሀገር ካለው ውስን ሀብት አንጻር ከፍተኛ ወጪ የሚጠይቅ መሆኑን እንደ ስጋት ተቀሰውታል። ሁለተኛው አማራጭ ደግሞ አስቀድሞ ለተቋቋመው ለሀገራዊ ምክክር ኮሚሽኑ የህግ ማሻሻያ በማድረግና ተጨማሪ ስልጣን በመስጠት በሽግግር ፍትህ የእርቅ ተግባራትን የማከናወን ተግባር መስጠት የሚል ነው። አማራጩ አሁን ባሉ ተቋማት በመጠቀም በሀገር ያለውን ውስን ሀብት እንደሚቆጥብ ይገለጻል። ኮሚሽኑ ከፍተኛ ኃላፊነትና መጠነ ሰፊ ተግባራት የሚሰጠው በመሆኑ ጉዳዩን በውጤታማነት ለማከናወን ይቸግራል የሚል ስጋት አለ ሲሉ ባለሙያው ተናግረዋል። ከትናንት በስቲያ የሽግግር ፍትህ ፖሊሲ አማራጮች ብሔራዊ ማስጀመሪያ መርሃ ግብር ላይ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አራያ ተገኝተው ነበር። ወቅቱ ኮሚሽኑ ስራውን ሲጀምር የምክክርና የእርቅ ኮሚሽን ቢባል ኖሮ ሁለቱንም ስራ አጠናክሮ ማካሄድ ይችላል ያሉ ሲሆን በየቀኑ ኮሚሽን ከሚቋቋም አዋጁን በደንብ አሻሽሎ ቢካሄድ የተሻለ እንደነበረ ከፖለቲካ ፓርቲዎች አስተያየት መሰጠቱን ገልጸው ነበር። አክለውም የሀገራዊ ምክክር ኮሚሽኑ ወደ ህብረተሰቡ እየገባ ባለበት ሰዓት የሽግግር ፍትህ እዚው ላይ መግባቱ ምን አይነት ተግዳሮት ይፈጥራል የሚል ጥያቄ እንዳላቸው ገልጸዋል። ፕሪቴንስ ስደተኞች ወደ ድንበሯ እንዳይገቡ የሚያግድ አወዛጋቢ ረቂቅ ህግ ይፋ አደረገች። የሀገርቷ መንግስት ላንቲፋ ያደረገው ረቂቅ ህግ በጀልባ ወደ ሀገርቷ የሚመጡ ህገወጥ ስደተኞችን የሚያስቆም እርምጃ ነው በማለት ቢከራከርም የመፍት ተሟጋቾች ግን የዓለም አቀፍ ህግ ወሰንን የሚጋፋ እርምጃ ነው ሲሉ ተቃውመውታል። ጠቅላይ ሚኒስትር ሪሺ ሱናክ መንግስታቸው የያዘው እቅድ ለአንዴና ለመጨረሻ ጊዜ በድንበሮቻችን ላይ ያለንን ቁጥጥር የሚመልስ ነው ብለዋል። ረቂቁ በህገወጥ መንገድ ወደ ሀገርቷ የሚገቡ ስደተኞች በፍጥነት እንዲወጡ እንደሚደረጉ ግልጽ መልእክት የሚሰጣቸው ነው ሲሉም ጠቅላይ ሚኒስትሩ አስተውቀዋል። በረቂቅ ህጉ መሰረት የብሪቴን ሀገር ውስጥ ሚኒስተር ስዌላ ብሬቨርማን በህገወጥ መንገድ ወደ ሀገርቷ የሚገቡ ስደተኞችን በብሪቴን ሆነ በአውሮፓ ህብረት ስር የተሰጣቸው ሌሎች ሰብአዊ መብቶችን በመጫን ወደ መጡበት ሀገር እንዲመለሱ የማድረግ ስልጣን የሚሰጣቸው ነው። ወደ ሀገራቸው እንዲመለሱ የሚደረጉ ስደተኞችም በድጋሜ ወደ ብሪቴን እንዳይገቡ እንዲሁም ከእንግዲህ ወዲህ የዜግነት ይሰጠኝ ጥያቄ እንዳያቀርቡ የሚታገዱ ይሆናል። ስደተኞች የጥገኝነት ጥያቄያቸውን እንዲያቀርቡ የሚጠበቀውም ብሪቴን ደህንነቷ የተጠበቀ ሶስተኛ ሀገር ብላ ባስቀመጠቻት እንደ ሩዋንዳ ላለ ሀገርም ነው ተብሏል። ባለፈው የፈረንጆቹ አመት ብሪቴን በሀገርቷ የሚገኙ ህገወጥ ስደተኞች ወደ ሩዋንዳ ለመላክ የሚያስችላት ስምምነት መድረሷ የሚታወስ ነው። ይሁን እንጂ ይህ እቅድ ተግባራዊ ሊደረግ ደቂቃዎች ሲቀሩት በአውሮፓ የሰብአዊ መብቶች ፍርድ ቤት መታገዱ ይታወሳል። በቀጣይ እቅዱ ከብሪቴን ከፍተኛ ፍርድ ቤት ተግባራዊ እንዲደረግ የሚያስችለውን ውሳኔ አግኝቶ የነበረ ቢሆንም በቀረቡበት በርካታ ይግባኞች ምክንያት እቅዱ ተግባራዊ አልሆነም። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከፋብሪካዎች የሚወጣ ፈሳሽና ደረቅ ተረፈ ምርቶችን ወደ ማዳበሪያና ሌሎች ጠቃሚ ግብዓቶች ለመለወጥ የሚያስችል የመግባቢያ ስምምነት ከሁለት የጃፓን ኩባንያዎች ጋር ተፈራረመ። ስምምነቱን የኮርፖሬሽኑ ዋና ስራ አስፈጻሚ አክሊሉ ታደሰ ከሰን ቴክኖሎጂ ኢንኮርፖሬሽኑ ዋና ስራ አስፈጻሚ ማሳሩ ካኔኮና ከታናቤ ኮርፖሬሽኑ ዋና ዳይሬክተር ዮሺያሱ ታናቤ ጋር ዛሬ ከሰዓት በአዲስ አበባ ሃያት ሬጀንሲ ሆቴል ተፈራርመውታል። ኩባንያዎቹ በኢንዱስትሪ ፓርኮች ተረፈ ምርቶችን ወደ ተፈጥሮ ማዳበሪያነት፣ ተቀጣጣይ የኃይል ምንጭነት እንዲሁም ጡብ ለመቀየር የሚያስችላቸውን ማሽን በጃፓን መንግስት ድጋፍ እንደሚገጥሙ ተገልጿል።
ገልጿል። ኮርፖሬሽኑ ደግሞ የሰው ሀብትና ሌሎች አስተዳደራዊ ስራዎችንና ወጪዎችን እንደሚሸፍን የኮርፖሬሽኑ ዋና ስራ አስፈጻሚ ተናግሯል። በዚህ መሰረት ተረፈ ምርቶቹን ወደ ተቃሚ ግብአት ለመለወጥ የሚሰራው ስራ በሙከራ ደረጃ ከሁለት ወር በኋላ በአዋሳ ኢንዱስትሪ ፓርክ እንደሚጀመር ገልጿል። ይህ የሙከራ ስራም ለቀጣዮቹ 2 እና 3 አመታት ታይቶ ወደ ሌሎች ኢንዱስትሪ ፓርኮች እንደሚስፋፋ ማስረድተዋል። ስምምነቱ ኮርፖሬሽኑ ከፓርኮች የሚወጣውን ተረፈ ምርት ለማስወገድ ያወጣ የነበረውን በሚሊዮኖች የሚቆጠር ብር እንደሚያስቀር እንዲሁም ከተረፈ ምርቶቹ ከሚገኘው ግብአት ተጨማሪ ገቢ እንዲያገኝ እንደሚረዳውም ገልጸዋል። እንዲሁም ከተረፈ ምርቱ የሚገኘው የተፈጥሮ ማዳበሪያ ለአካባቢው አርሶ አደሮች እንደሚጠቅምና የአካባቢ ብክለትን ለመከላከል ፋይዳ አለው ብለዋል።